እዚህ ቪዲዮ ላይ የምናየው ስለ transmissions of sound ወይም ደግሞ የድምጽ መተላለፍ የሚለውን ይሆናል። ስለዚህ የድምጽ መተላለፍ የመንገዶች ምንድናቸው? ድምጽ ከአንድ ቦታ ወደ ሌላ ቦታ እንዴት ይተላለፋል የሚለውን የምናይበት ቪዲዮ ነው የሚሆነው። ይህም ማለት አንድ ድምጽ ከተፈጠረበት ቦታ ጀምሮ ድምጹን ወደሚሰማው አካል እስከሚደርስበት ጊዜ ያለው ምን አይነት ሁኔታ ነው? በምን አይነት ሁኔታዎች ሊያልፍ ወይም ሊተላለፍ ይችላል የሚለውን በደንብ እናያለን ማለት ነው። ስለዚህ እዚህም ጋር የሚለው ምንድነው? The materials through which the sound traveled and reached your ear is called a medium ነው የሚለው። ስለዚህ እዚህ ጋር ያለን ያለው ነገር ምንድነው? ድምጽ በሚተላለፍበት ጊዜ አንድ የተፈጠረ ድምጽ ወደ እናንተ ጆሮ እንዲደርስ የሚያደርገው የመተላለፊያ መንገዱ ምን ይያልን ተራውለን ነው የሚለው። ማከናወኛ ወይም ማስተላለፊያ ወይም ደግሞ ሚዲየም በምን አይነት ሁኔታ ነው ያለፈው? ያንን ድምጽ ሊያስተላልፍ የቻለው ነገር ምንድነው? ያ የሚተላለፍበት ነገር ምንድነው የሚለው ነገር የሚገልጽልን ነገር ነው ሚዲየም ወይም ደግሞ ማስተላለፊያ ወይም ማከናወኛ ይላል የምንገልጸው ማለት ነው። ድምጽ ከሚተላለፍበት ነገር አንዱ አየር ነው። ድምጽ በአየር ይተላለፋል። ስለዚህ transmissions of sound through air ወይም ደግሞ ድምጽ በአየር የመተላለፍ ሁኔታ ምን ይመስላል የሚለውንም እናያለን ማለት ነው። ስለዚህ ድምጽ ሊተላለፍ የሚችለው በአየር ሊተላለፍ ይችላል። በሶሊድ ነገሮች ወይም በጣጣር ነገሮች ሊተላለፍ ይችላል። እንደዚሁም ደግሞ በፈሳሽ ወይም በሊኩዊድ ነገሮች ደግሞ ሊተላለፍ ይችላል ማለት ነው። ስለዚህ እነዚህ ድምጽ ሊተላለፍባቸው የሚችሉ ነገሮች ናቸው የሚሆኑት። ስለዚህ በአየር ድምጽ እንዴት ይተላለፋል የሚለውን እናይና ከዛ በኋላ ደግሞ በፈሳሽና በሶሊድ ሲተላለፍ ምን ይመስላል፣ ከዛ ደግሞ አንዱ ከአንዱ በምን አይነት ሁኔታ ሊለያዩ ይችላሉ የሚሉትንም በዛው እናያለን ማለት ነው። ስለዚህ ድምጽ በአየር ይተላለፋን ስንል አብዛኛውን ጊዜ እኛ የዕለት ተዕለት እንቅስቃሴያችን ውስጥ ከምንጠቀምባቸው መንገዶች አንዱ ድምጽ በአየር የሚተላለፍበት ሁኔታ ነው የሚሆነው። ልክ ከጓደኞቻችሁ ጋር ለማውራት ወይም አስተማሪ በሚያስተምርበት ጊዜ የሚያስተምረውን ነገር ለመስማት ማንኛውንም ነገር ለማከናወን ድምጽ በአየር ተላልፎ ወደ እናንተ ጆሮ ይደርሳል ማለት ነው። ስለዚህ ድምጽ ከተፈጠረበት ቦታ ተነስቶ እናንተ ጆሮ ውስጥ ለመድረስ የግድ አየር ያስፈልጋል ማለት ነው። ስለዚህ በዛ በአየር ተላልፎ ነው እናንተ ጆሮ ጋር ሊደርስ የሚችለው ማለት ነው። አሁን እዚህም ጋር እንደምታዩት ልጅ አንድ ልጅና አንድ አባት አለ። ስለዚህ ልጁ አባቱን በሚጠራበት ጊዜ ድምጹ በአየር የሚተላለፍበትን ሁኔታ እዚህ ጋር እናያለን ማለት ነው። ስለዚህ እንደምታዩት ነው ፍጥነቱም ድምጹ የሚተላለፍበት ፍጥነትም ይሄንን ነው የሚመስለው። ምክንያቱም ድምጽ በአየር ሲተላለፍ የተወሰነ የመዘግየት ወይም ደግሞ ቀስ ብሎ የሚጓዝ ነገር ይኖራል ማለት ነው። ስለዚህ ፍጥነቱ ይቀንሳል። ልክ ድምጹ እንደተፈጠረ ወዲያውኑ አይደርስም ማለት ነው። የተወሰነ የታይም ጋፕ ይኖራል። በተለይ ደግሞ በሁለቱ መካከለ ያለው ርቀት ያ ማለት ድምጽ በሚፈጠርበትና ድምጽ በሚቀበለው ሰውዬ መካከለ የሚኖረው ርቀት እየሰፋ በሚሄድበት ጊዜ ድምጽ በአየር ለመተላለፍ ረጅም ጊዜ ይወስድበታል ማለት ነው። ከዚህም በተጨማሪ ደግሞ ከርቀት የሚፈጠሩ ድምጾችን የማንሰማቸው ምንድነው? ድምጽ ራሱ ጉልበት ስለሆነ ምን ይሆናል ማለት ነው? ረጅም ርቀት በሚጓዝበት ጊዜ ድምጹ እየጠፋ ወይም ደግሞ እየባከነ ይሄዳል ማለት ነው። ስለዚህ በዚህ ምክንያት ድምጹ ከርቀት በሚሆንበት ጊዜ ላይሰማ ይችላል። እንዲሁም ደግሞ ፍጥነቱ በጣም እየቀነሰ ይመጣል ማለት ነው። ስለዚህ እኛ ጋር ሊደርስበት የሚችለው ጊዜ በጣም ይረዝማል ማለት ነው። ከዚህ በተጨማሪ ድምጽ በሊኩዊድ ወይም ደግሞ በፈሳሽ አካላቶችም ጋር መተላለፍ ይችላል። ስለዚህ በፈሳሽ አካላቶች ይተላለፋል አይተላለፍም የሚለውን እዚህ ጋር አንድ ኤክስፐሪመንት መስራት እንችላለን። የምንሰራው ኤክስፐሪመንት ምንድነው የሚሆነው? እዚህ ጋር እንደምታዩት አንድ አላርም ክሎክ አለን ወይም ደግሞ ሰዓት አለን። ስለዚህ ይሄ ሰዓት የራሱ የሚያወጣው ድምጽ ይኖራል። ስለዚህ ይሄ ድምጽ ልክ እንደምታዩት ነው። አሁን አየር ላይ ያለ ልጅቷ ይሄንን ድምጽ መስማት ትችላለች። ከዛ በኋላ ግን ይሄንን ውሃ ውስጥ ብንከተውና ውሃ ውስጥ ሆነ ደግሞ ሊሰማ ይችላል የሚለውን ድምጽ እናያለን ማለት ነው። ስለዚህ እዚህ ጋር እንደምታዩት ነው እስካሁን ልጅቷ እየሰማችው ነበር፣ ድምጽ ወደዚህ እየተላለፈ ነው ያለው። ድምጹን በደንብ መስማት ትችላላችሁ እናንተ። ከዛ በኋላ ምን አደረግ ነው ማለት ነው? ይሄ ወደ ውሃ ውስጥ አስገባ ነው ማለት ነው። ስለዚህ ውሃ ውስጥም ከገባ በኋላ ልክ እንደምትሰሙት ነው ድምጹ ራሱ ይሰማል። እሷም ልጅቷ እየሰማችው ነው ማለት ነው። ስለዚህ ይሄ የሚያሳየን ነገር ምን ማለት ነው? ውስጥ እዚህ አላርም ጋር የተፈጠረው ድምጽ በውሃው በኩል አልፎ ወደ ውጭ መሰማት ይችላል ማለት ነው። ስለዚህ ይሄ የሚያሳየው ምንድነው ማለት ነው? ድምጽ ራሱ በውሃ መተላለፍ እንደሚችል፣ ውሃም አንድ የድምጽ ማስተላለፊያ ሆኖ ልንጠቀምበት ወይም ሊያገለግለን እንደሚችል ከዚሁ መረዳት እንችላለን ማለት ነው። ሌላኛው ነገር ደግሞ ድምጽ በሶሊድ አካላቶች ወይም ደግሞ ጠጣር በሆኑ አካላት ጋር
የሚተላለፍበትን ሁኔታ እናያለን። እዚህ ጋር እንደምታዩት አንድ ሰው ጆሮውን እዚህ የቴብሉ አንደኛው ጫፍ ላይ አስጠግቶ የማስደግፎ ተቀምጧል። ሌላኛው ደግሞ አንድ ሰው እዚህ ጋር ሆኖ ደግሞ ይሄንን ማስመሪያ ጠረጴዛ ጋር በማስደገፍ ምን ሊያደርግ ነው ማለት ነው? ድምጽ ክሬት ሊያደርግ ነው ማለት ነው። ስለዚህ እንደሚታወቀው ይሄንን ማስመሪያ ወደ ላይ ወይ ወደ ታች ወጣችሁ ስትለቁት ምን ይሆናል ማለት ነው? በመርገብገብ የራሱ የሆነ ድምጽ ይፈጥራል። ስለዚህ ይህ የተርገበገበ የሚፈጠረው ድምጽ በሶሊድ አካል ወይም ደግሞ በዚህ በቴብሉ በኩል አልፎ ሰውየው ጋር ይደርሳል አይደርስም የሚለውን ነገር ማየት እንችላለን ማለት ነው። ይሄንን እናንተም ልትሞክሩ ትችላላችሁ። ጆሮአችሁን ቴብል ላይ በማስደገፍ በሌላ ጫፍ ላይ ሆኖ አንድ ሰው ድምጽ ቢያሰማ ወይም ደግሞ ቴብሉን ቢመታው የተወሰነ ድምጽ መፍጠር እንዲችል አድርጎ ቢመታው ድምጹን በትክክል እናንተ መስማት ትችላላችሁ ማለት ነው። ስለዚህ ይሄ የሚያሳየን ምንድነው? ድምጽ በምን መተላለፍ እንደሚችል ነው ማለት ነው። በሶሊድ ኦብጀክትስ ወይም ደግሞ በጠጣር አካላቶችም ጋር መተላለፍ እንደሚችል የሚያሳየን ነው የሚሆነው። አሁን ይሄንን ኤክስፐሪመንት እንስራ። ልክ አሁን አዳምጡት በደንብ። ስለዚህ እንደሰማችሁት ነው፣ ልክ ድምጹ እስካሁን እንደተፈጠረ ነው ያለው። ስለዚህ የተፈጠረውን ድምጽ ደግሞ ሰውየው በጆሮ መስማት ይችላል ማለት ነው። አሁን እዚህ ጋር አንድ በደንብ መረዳት ያለብን ነገር ድምጽ አሁን በአየርም በውሃም እንደዚሁም ደግሞ በሶሊድ ኦብጀክትስ ወይም ደግሞ በጠጣር አካላቶች እንደሚተላለፍ አይተናል። ስለዚህ ከነዚህ ውስጥ በየትኞቹ የበለጠ ሊተላለፍ ይችላል ወይም ደግሞ በፍጥነት ሊተላለፍ ይችላል የሚለውን ብናይ እዚህ ጋር አንድ ኤክስፐሪመንት ተጨማሪ ነገር መስራት እንችላለን። አሁን ሰውየው እዚህ ጋር እንደሚያሳየን በአየር ሲተላለፍና እንደዚሁም ደግሞ በሶሊድ ወይም ደግሞ በዚህ በቴብሉ በኩል አልፎ ሲሄድ የሚያሳየን የድምጽ ፍጥነት ተመልከቱት። ስለዚህ የትኛው ይፈጥናል ማለት ነው? አሁን እዚህ ጋር እንደምታዩት ፍጥነታቸውን ተመልከቱት። የድምጽ ሞገድ ወደ ሰው ጆሮ ለመድረስ የትኞቹ ጋር ሲጠቀም በፍጥነት እንደሚሄድና የትኞቹ ጋር ደግሞ ቀስ እያለ እንደሚሄድ መለየት ትችላላችሁ። ስለዚህ በቴብሉ በኩል ወይም ደግሞ በሶሊድ በኩል ሲሄድ ካያችሁት በጣም ፈጣን ነው። ነገር ግን በአየር ተላልፎ የሰውየው ጆሮ ጋር ለመድረስ በሚሞክርበት ጊዜ እንደምታዩት ነው፣ ቀስ እያለ ነው የሚሄደው ማለት ነው። ስለዚህ የድምጽ ሞገድ በሶሊድ ኦብጀክትስ በጣም ከፍተኛ የሆነ ፍጥነት ሲኖረው፣ በአየር በሚተላለፍበት ጊዜ ግን ትንሽ የሆነ ስፒድ ይኖረዋል። ወይም ደግሞ ከጠጣር አካላቶች አንጻር በምናይበት ጊዜ በጣም ቀስ እያለ የሚሄድ መሆኑን በደንብ መረዳት እንችላለን ማለት ነው። ስለዚህ ሳይንሱ እዚህ ጋር የሚለው ምንድን ነው? ሶሊድስ አር ቤተር ትራንስሚተርስ ኦፍ ሳውንድ ዛን ሊኩድ ኤንድ ኤር ነው የሚለን። ስለዚህ እያልን ያለው ምንድን ነው? ጠጣር አካላቶች ከፈሳሽ እና ከአየር ይልቅ የተሻለ ድምፅ ማስተላለፍ ይችላሉ፣ በፍጥነት ድምፅ ማስተላለፍ ይችላሉ ነው እያለን ያለው። ከዛ ከአየር ይልቅ ደግሞ ፈሳሽ የተሻለ ይሆናል፣ ከፈሳሽ ደግሞ ሶሊድ የተሻለ ይሆናል ማለት ነው። ስለዚህ ድምፅ የማስተላለፍ ፍጥነታቸውንም ካየን በደንብ ማስተላለፍ የሚችለው ወይም ደግሞ ድምፅ በፍጥነት የሚተላለፈው ሶሊድ አካላቶች ጋር ይሆናል። ከዛ በመቀጠል ደግሞ በሊኩዊድ አካላቶች ይተላለፋል። ከዛ በሶስተኛ ደረጃ ደግሞ በአየር ይተላለፋል ማለት ነው። ስለዚህ ድምፅ በሶስቱ ነገሮች እንደሚተላለፍ ካየን ድምፅ ላይተላለፍበት የሚችል ምክንያት ይኖራል ወይ? ወይም ደግሞ ድምፅ ከአንድ ቦታ ተፈጥሮ ወደ ሌላኛው ቦታ የማይሄድበት ወይም የማይተላለፍበት ጊዜ ሊያጋጥም ይችላሉ የሚለውን አንድ ተጨማሪ ነገር ማየት እንችላለን። ስለዚህ ድምፅ የማይተላለፍበት ነገር ውስጥ አንዱ ምንድን ነው የሚሆነው? ቫኪዩም ወይም ደግሞ ኦና እያልን የምንጠራው ሲስተም ይሆናል ማለት ነው። ስለዚህ እዚህም ጋር እንደሚለን ሳውንድ ካኖት ትራቨል ስሩ ቫኪዩም ነው የሚለን። ስለዚህ በኦና ውስጥ ድምፅ መተላለፍ አይችልም ይለናል። ስለዚህ በኦና ውስጥ ድምፅ መተላለፍ አይችልም ስንል ኦና የሆኑ አካላቶች ውስጥ የሚፈጠር ድምፅ ወደ ውጭ ወጥቶ ሰው ሊሰማው የሚችል ወይም ደግሞ ድምፁ ከዛ አካል ወጥቶ ወደ ሌላ ሊተላለፍ አይችልም። ስለዚህ ይሄ የሚያሳየን ነገር ምንድን ነው? የግድ ድምፅ ለማስተላለፍ ሚዲየም ያስፈልገናል። ያ ማለት አስተላላፊ ነገር ያስፈልገናል። ሶሊድ ሊሆን ይችላል፣ ሊኩዊድ ሊሆን ይችላል፣ ኤር ሊሆን ይችላል። ከሶስት ነገሮች አንዱን ካላገኘ ግን ድምፅ አይተላለፍም ማለት ነው። ይሄ ማለት ለምሳሌ ኤሌክትሪክ የምታስታውስ ከሆነ ኤሌክትሪክ ከአንድ ቦታ ወደ ሌላ ቦታ ለማስተላለፍ አሁን ገመድ እንጠቀማለን ማለት ነው። ልክ እንደዛ ወሰዱት። ድምፅም ከአንድ ቦታ ተነስቶ ወደ ሌላ ቦታ ለመጓዝ የግድ አስተላላፊ ነገር ያስፈልገዋል። ያ የሚያስተላልፈው ነገር ግን ሶሊድ ሊሆን ይችላል፣ ሊኩዊድ ነገር ሊሆን ይችላል፣ ወይም ደግሞ ኤር ሊሆን ይችላል። ከሶስቱ ነገሮች ውጭ ከሆነ ግን ድምፅ እንደማይተላለፍ መረዳት እንችላለን ማለት ነው። ስለዚህ አንድ ተጨማሪ ነገር እዚህ ጋር እንስራና ድምፅ በየትኛው ሚዲየም ላይ ይተላለፋል ወይም በየትኛው ሁኔታ ላይ ደግሞ ላይተላለፍ ይችላል የሚለውንም ኬዝ በደንብ መረዳት ትችላላችሁ ማለት ነው። ይህንን ኤክስፐሪመንት ለመስራት የምንጠቀምበት ማቴሪያል የሚሆነው አንድ ስልክ ያስፈልገናል። በዚህ ኬዝ ማንኛውም ድምፅ መፍጠር የሚችል ነገር መሆን ይችላል። ስለዚህ ስልኩ ምን ይሆናል ማለት ነው? በስልካችን የሆነ ድምፅ መፍጠር የሚችል ነገር ወይም ሙዚቃ ነገር ልንከፍትበት እንችላለን። አሁን በዚህ ኬዝ አንድ ክላሲካል እንክፈትና ልክ እንደዚህ ነው እንደምትሰሙት ነው። ስለዚህ ስልኩ እየተጫወተ ነው ማለት ነው። ስለዚህ ድምፅ እያሰማ ነው። ከዚያ በኋላ ምንድነው የምናደርገው?
ይሄንን እዚህ አንድ ኮንቴነር አለ ወይም ሲሊንደር ጣሳ ነገር አለ ጣሳ ካላይ እንደምታዩት የክፍት ነው ያ ማለት ውስጥ አየር አለው ማለት ነው ስለዚህ ምን እናረጋለን ማለት ነው ልክ ስልኩን እንደዚህ አድርገን እዚህ ውስጥ እንከተዋለን ልክ ስልኩን ጣሳ ውስጥ ካስቀመጥን በኋላ ምን እናደርጋለን ማለት ነው ካላይ በደንብ እንከርነዋለን ማለት ነው ተጨማሪ አየር እንዳይገባ ካላይ ከከደነው በኋላ ልክ እንደዚህ አይነት ሲስተም አለ ይሄ ሲስተም እንደነው የሚያደርገው እዚህ ጋር ካያችሁት ይሄንን ውስጥ ያለውን አየር ማውጣት የሚችል ማሽን ነው ያለን እዚህ ውስጥ ስለዚህ ይሄኛውን ኤር ሳክ ማረግ የሚችል ፓምፕ ነው ስለዚህ ይሄ ፓምፕ ውስጥ እዚህ ጣሳ ውስጥ የነበረውን አየር ሙሉ በሙሉ ሳክ አድርጎ ያወጣል ስለዚህ አየሩ ሙሉ በሙሉ ወጣ ማለት ያ አካል ምን ይሆናል ማለት ነው ኦና ይሆናል ያ ኦና ወይም ቫኪዩም ማለት ምንም አይነት ሶሊድ ሊኩዊድ ወይም ደግሞ ጋዝም የሌለበት ቦታ ከሆነ ኦና ወይም ቫኪዩም ይያልን ተራውለን ማለት ነው ስለዚህ አየሩ ሙሉ በሙሉ ከዚህ እናወጣዋለን ማለት ነው ስለዚህ ይሄን በመናረግበት ጊዜ አሁን እቺን ኦን ብናደርጋት እዚህ ጋር በደንብ ተመልከቱስ ውስጥ ያለውን የአየር መጠን የሚነግረን ከላይ ጌጅ አለን ወይም ደግሞ መለኪያ መሳሪያ አለን ከላይ ይሄ መለኪያ መሳሪያ የሚያሳየን ምንድነው ለምሳሌ 20 ፕሬሸር አካባቢ ያለው ኤር ውስጥ ላይ እንደነበረ ነው የሚያሳየን ስለዚህ ይሄንን አየር ሙሉ በሙሉ ከወጣ ይሄ ፓርት 0 ይሆናል ማለት ነው ስለዚህ 0 በሚሆንበት ጊዜ ምን ይሆናል ማለት ነው ድምጹ ውስጥ ላይ ይተላለፋል አይተላለፍም ያለውን ነገር ለመለየትም እንደዚህ ከዚህ በተጨማር ደግሞ ውስጥ ላይ አየር ሙሉ በሙሉ ተዋጥቶ ማለቁን የሚነግረን ይሄ ነው የሚሆነው ማለት ነው ስለዚህ አሁን ይሄንን ኦን እናደርገውና ካያችሁ በደንብ አስተውሉት ድምጹንም እየሰማችሁት በዛው ልክ ስለዚህ እንደሰማችሁት ነው አሁን ልክ አየሩ ሙሉ በሙሉ ከውስጥ ወጥቶ ሲያልቅ ያ ማለት አካሉ ቫኪዩም ሆኖ ሲቀር ወይም ኦና ሆኖ በሚቀርበት ጊዜ ውስጥ ላይ የስልኩ ክላሲካል ምን ሆነ ማለት ነው እኛ ልንሰማው አንችልም ማለት ነው ስልኩ እየተጫወተ ነው ነገር ግን ድምጹ ወደ ውጭ ሊወጣ አልቻለም ወይም ደግሞ ልንሰማው አልቻለም ማለት ነው ይሄ የሆነበት ምክንያት ምንድነው ድምጽ በምን ውስጥ ስለማይተላለፍ ነው በቫኪዩም ወይም ደግሞ በኦና ውስጥ መተላለፍ ስለማይችል ነው ማለት ነው ስለዚህ እዚህ ቪዲዮ ላይ በደንብ ያየነው ድምጽ ከአንድ ቦታ ከተፈጠረበት ቦታ ጀምሮ ወደ ሚሰማው አካል ላይ ለመድረስ የተለያዩ ቦታዎች እንደሚያስፈልጉት እነዚህ ነገሮች ደግሞ ሚዲየም ይያል እንደምንጠራቸው ስለዚህ ድምጽ በሶሊድ በሊኩዊድ እንዲሁም በአየር ወይም ደግሞ በጋዝ ሊተላለፍ እንደሚችል አይተናል ነገር ግን አየር በምን አይተላለፍ ማለት ነው አየር ደግሞ በቫኪዩም ወይም ደግሞ በኦና ውስጥ ሊተላለፍ እንደማይችል በደንብ አይተናል ማለት ነው ስለዚህ እዚህ ጋር የነበረን ነገር ይሄን ይመስላል ሰላም ቆዩ